እነዚህን እንስሳቶች ካገኛችሁ በሚሊዮኖች የሚቆጠሩ ብሮችን ማግኘት ትችላላችሁ። በአንድ ሌሊት ሀብታም ለመሆን ሎተሪ ማሸነፍ ወይንም ቁማር መብላት ይኖርባችኋል ወይን ደግሞ ከሚከተሉት እንስሳት አንዱን ማግኘት። በዚህ ቪዲዮ ላይ አለማችን ላይ ውድ የሚባሉ እንስሳቶችን እናያለን። ሰብስክራይብ ምትሏን ቀይ ምልክትና ላይክ ማድረግ እንዳትረሱ። አንደኛ አልባይኖ ናይል ሞንስተር። ናይል ሞንስተር የሚገኘው አፍሪካ ውስጥ ብቻ ነው። ቁመታቸውም እስከ 1.8 ሜትር ይረዝማል። ጠንካራ ቆዳና ስልጥር ሲኖራቸው በጣም አደገኛ የሚባሉም ናቸው። ለምግብነት የሚጠቀሙትም ወፎችን፣ ትናንሽ አጥቢ እንስሳቶችን፣ እንቁራሪቶችንና ያዙ እንቁላሎችን ነው። ሉሲዝም የተባለ የቆዳ ቀለም ወይንም ፒግመንቴሽን ችግር ያለባቸው ሲሆን ይህም ከሌሎች እንስሳቶች የተለየ አስገራሚ ገጽታን አላብሷቸዋል። ይህም እንስሳ ያገኘ ሰው እስከ 10000 የአሜሪካን ዶላር ወይንም 380000 የኢትዮጵያ ብር ማግኘት ይችላል። በጣም ውድ የተባለው ናይል አልባይኖ ሞንስተርም እስከ 1 ሚሊዮን የአሜሪካን ዶላር እንደተሸጠም ይነገራል። ሁለተኛ ስኖው ማንኪ። በሌላ ስማቸው ጃፓኒስ መካክስ ተብለው ይጠራሉ። የሚኖሩትም ጫካ ውስጥና ተራራዎች ላይ ነው። ስኖው ማንኪዎች የሚኖሩባቸው ቦታዎች ባለው ከፍተኛ ቅዝቃዜ የተነሳ ከሰዎች ውጪ የሚኖሩ ሌሎች እንስሳቶች የሉም። ይህም የሆነው ሰውነታቸው ላይ ባለው ወፍራም ጸጉር ምክንያት ነው። ይህም ጸጉር እስከ ኔጌቲቭ 20 ዲግሪ ሴልሺየስ ቅዝቃዜ ድረስ ያለምንም ችግር እንዲቆዩ ይረዳቸዋል። በተቃራኒውም ሙቅ የሆኑ ውሃዎች ውስጥ ወይንም ሆት ስፕሪንግ ውስጥም ብዙ ጊዜያቸውን ያሳልፋሉ። አልፎ አልፎም ከነዚህ ሞቃት ውሃዎች ወጥተው ምግባቸውን በሚፈልጉበት ሰዓት በሚፈጠር ከፍተኛ የሰውነት ሙቀት ለውጥ ምክንያት ህይወታቸውን ያጣሉ። በቅርቡም አለማችን ላይ ዝርያቸው እየጠፋ ካሉ እንስሳቶች ዝርዝር መሃል ተቀምጠዋል። ነገር ግን ማንኛውም ሰው ለግሉ ቤት ውስጥ ማሳደግ ከፈለገ እስከ 3000 የአሜሪካን ዶላር መክፈል ይኖርበታል። ሶስተኛ አሮዋና ፊሽ። ይህ አሳ በፍሬሽ ዋተር ከሚኖሩ አሳዎች ውስጥ ትልቁ የሚባለው ነው። ቁመታቸውም እስከ 8 ጫማ ድረስ ይረዝማል። የሚገርመው ነገር ደግሞ እኛ አሳዎች ምድራችን ላይ ዳይኖሰር ከነበረበት ጊዜ ጀምሮ መኖራቸው ነው። ቻይኖች ይህን እንስሳ ከቀለሙ ተነስተው ጥሩ ድልና ሰላምን ይዞ ይመጣል ብለው ያምናሉ። በአንዳንድ የቻይና አካባቢዎችም በሌላ ስሙ ድራገን ፊሽ በመባል ይጠራል። የአንዱ የአሳ ዋጋም በሺዎች የሚቆጠሩ ዶላሮችን ያወጣል። አሳ በማጥመድ ላይ ሳለ እነዚህን አሳ የሚያገኝ አሳ አጥማጅም ህይወቱን በቀላሉ መቀየር ይችላል። ስክሪኑ ላይ የምትመለከቱትን ቪዲዮ በመንካት ሌሎች ተጨማሪ ውድ እንስሳቶችን ማግኘት ትችላላችሁ። ሰብስክራይብ ምትሏን ቀይ ምልክትና ላይክ ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኝ።